እንደምን አላችሁ የዩቲዩብ ቤተሰቦቼ? ዛሬ እንግዲህ ቀሚስ አሰፋፍ ይዤላችሁ መጥቻለሁ። እንድትከታተሉኝ ጋብዛለሁኝ። ከወደዳችሁት ሼር እና ላይክ ማድረጋችሁን አትርሱ። መልካም ጊዜ። ያው ጨርቅ ነው የሚያስፈልገን። ሌላ ጌጥ ማስገባት የምትፈልጉ ጌጥ ማስገባት ትችላላችሁ። አሁን እኔ በጨርቅ እንደዚህ ፓተርን ማዘጋጀት ይኖርብናል። ለክታችሁ በልካችሁ ፓተር፣ ከዛ በሱ እንዴት አድርገን እንደምንሰፋ አብረን እናያለን። ይሄው እንደዚህ ይሄ ፊቱ ነው። ለኋላው ምንም የፔንስ አያስፈልገውም። ይሄ ፔንስ ስለሚያስፈልገው ለፊቱ እንደዚህ አድርገን በእጥፍ እንቆርጣለን። ከዛ የዛኛው የኋላውንም እንዲሁ በእጥፍ እንቆርጠዋለን ማለት ነው። የላዩን እንደዚህ ከሰፋን በኋላ የታችኛው ቁመቱ አርቡ ጠባብ ስለሆነ እንቀጣጥልና ሰፊ እናደርገዋለን። መጀመሪያ ይሄ የታችኛው ከታች ማረጋውን ነው እንዲሁ በመኪና ሸንሸን አድርጌዋለሁ። አሁን ላዩ ላይ ላስቲክ እመታበታለሁ፣ ላስቲክ አያይዝበታለሁ። እንደዚህ በላስቲክ እንትን እንዲሆን ማለት ነው። ላስቲክ ዙሪያውን እመታበታለሁ ወገቡን። ይሄ ወገቡ ጋር እንደዚህ ይሄንን መትቼዋለሁኝ ጥለት እንዲኖረው ብዬ እና አሁን ከታች ቀሚሱ ይሄ ላስቲክ የመታሁትን ከወገቡ ጋራ አገናኘዋለሁ ማለት ነው። ይሄን ከዚህ ጋራ ከላይኛው ጋራ አገናኝቼ ሰፋዋለሁኝ። ዙሪያውን መቅደም ነው በቃ፣ ሌላ ምንም እንትን የለውም። ወገቡን እንደዚህ ሰፍቼዋለሁኝ። እዚህ ጋር ይሄንን ጥለቱን እንደዚህ እንደምታዩት። ከዛ አሁን እጁን አስገባለሁኝ እና አንገቱን ክፈፍ አስገባለታለሁ። እዚህ ጋር ጌጥ አረግለታለሁ። ትንሽ ሸንሸን አድርጌ ጌጥ አረግለታለሁ። ከዛ በኋላ እናየዋለን ማለት ነው። ከፊቱ ጋር እንደዚህ ሸንሸን አድርጌዋለሁኝ። እዚህ ጋር አጠር እንዲል ከፊት ቁመቱ ማለት ነው። አሁን እጁን እሰፋዋለሁ ማለት ነው። እዚህ ጋር ያለውን እጁን እገጥምና ክፈፉና ታቹና ላዩን ክፈፉን መምታት ብቻ ነው በቃ። እጁን አሁን ይሄንን ዙሪያውን እንደዚህ ሰፋዋለሁ፣ አያይዤዋለሁኝ። በዚህም አያይዤዋለሁኝ። ዙሪያውን እሰፋዋለሁ ማለት ነው።
ያው እንደዚህ የወዲያኛውንም እንደዚሁ እንሰፋዋለን ማለት ነው። እንደዚህ እጁን እንደዚህ ሰፍቼዋለሁ። እንግዲህ የሁለቱም እጅ አልቋል። አንገቱ ይቀረኛል። አንገቱ ላይ ይሄንን ጥለት ላድርግ አስቤያለሁኝ። ነገር ግን ሳደርገው አንገቱን ከፊቱ ድፍን አድርጌ ከኋላ እንደ ኮሌታ የፊት ኮሌታ ሳይሆን ከኋላ ኮሌታ ክፍተት እንዲኖረው አድርጌ ሰፋዋለሁ ማለት ነው። ከኋላ የተወሰነች ጀምሬ ከኋላ ላይ ትንሽ ክፍተት እንዲኖረው አደርጋለሁ ማለት ነው። ስለዚህ ይሄንን እንዲደርቅ ደግሞ ገበር አድርጌበታለሁኝ። ደረቅ ብሎ አንገቱ ላይ እንትን እንዴ አሁን ሰፍቼ ደግሞ እሱን አሳያችኋለሁ። ይሄው እንግዲህ እንደዚህ ሰርቼዋለሁ። ቀሚሱ ይሄው አንገቱ አለቀ። ይሄ ከፊት ነው። ከኋላው ክፍተት አለው እንደዚህ። ይሄ ከፊት ነው። ጥለቱን ከፊት ድፍን አድርጌዋለሁኝ። እንግዲህ የጥለትና የፈረንጅ ጨርቅ ነው። አስተያየታችሁን ጠብቃለሁኝ። እንግዲህ ከወደዳችሁት ሼር እና ላይክ ማድረጋችሁን አትርሱ። ቀሚሴ ይሄንን ይመስላል። ይሄው እንደምታዩት ከፊቱ አጭር ነው፣ ከኋላው ሙሉ ድፍን ነው። እንደዚህ ምንም እንትን የለውም። እንደምታዩት ነው። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ያው ኮሌታው ከፊት ድፍን ነው፣ ከኋላው እንደዚህ ኮሌታው ከኋላው አድርጌዋለሁ። ለማንኛውም የሚያምር ይመስለኛል። ትወዱታላችሁ። አስተያየታችሁን እጠብቃለሁኝ። መልካም ጊዜ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ፍቅርና ሰላምን ይስጠን። ሰላም ሁኑ። ቻው